እንዴ እንዳችሁ ጌትነት ተሾመ መጥቻለሁኝ በ2021 እንግዲህ ይሄ መጀመሪያ ቪዲዮ ነው ዛሬ የምናየው አምስት ቴክኒኮችን ነው አምስት በማታ እንዴት ቆንጆ ቪዲዮ እንደምንሰራ የመጀመሪያው ምንድነው ኤክስተርናል ላይት በማታ ስንሰራ አይታችሁታል የመጀመሪያው ፓርት በማታ ስንሰራ እኔ ጄርኩስ ላይት ያኛውን ነበር ላሳያችሁ ኤን ላይት ነው ተጠቅምኩትኝ የተለያየ color አለው yellow ላይ አርግ ነበር የተጠቅምኩትኝ ይሄ ላይት በባትሪ በቻርጅ ነው የሚሰራው ትንሽ ይሄ ላይት ነው ነገር ግን ብዙ ቆንጆ የሆነ ኢፌክት ሰጥቷል እንዳያችሁት እንደዚህ አይነት ላይት በማታ ስትሄዱ ያስፈልጋችኋል anywhere ወይም ደግሞ የመንገድ ላይ መብራት ሊሆን ይችላል ግን ትንሽ ላይቶችን አቮይድ ማድረግ እነዛ ትንንሽ ላይቶች ምን ይፈጥራሉ በጣም ብዙ ሻዶ ይፈጥራሉና ቪዲዮ ላይ ብዙም አያምሩ ከተቻለ ትልቅ የመንገድ ላይ መብራት መጠቀም ካለ ከሌለ ደግሞ አይታችሁ ከሆነ ትልቅ ቤት ውስጥ አንዳንድ ጊዜ ትልቅ ፎቅ ላይ ምናምን ብዙ ላይቶች አለ የላይት ሶርስ አለ ስለዚህ እነሱን እንጠቀማለን የመጀመሪያው ቴክኒክ እሱ ነው ይሄን ላይት እዛ ጋር አስቀምጠውና ወደ ሁለተኛው ገባለን የሁለተኛው ቴክኒክ ምንድነው ቴክኒክ እንኳን ሳይሆን ሁለት የሚያስፈልጉ ነገሮች ናቸው የሁለተኛው ምንድነው ፈጣን ሌንስ fast lens ይባላል fast lens ማለትም ይሄ 85 1.4 ነው ምንድነው f1.4 ላይ ስናደርገው ሌንሱ ባህል ይከፈታል እና ሞር ብዙ ላይት ወደ ካሜራችን እንዲገባ ይረዳል 35 ሚሜ 1.4 ካላችሁ ወይም ደግሞ 1.2 ማለ ሶኒ በብዛት የለውም እንደዛ አይነት ካሌንስ የምናገኘውን fast lens የምናገኘው highest aperture መጠቀም እንችላለን ወይም ደግሞ f-stop እና 1.4 1.6 1.8 1.8ም አሪፍ ነው ብዙ ላይት ወደ ካሜራችን እንዲገባ ስለሚረዳ እነዛን ሌንሶች መጠቀም አለብን ኤግዛምፕል እዚህ ጋር ሰጣቸዋለሁ ይሄኛው እንደምታዩት ይሄኛው ቪዲዮ በ1.4 የተቀረጸ ነው ይሄኛው ደግሞ ያለው በ1.8 የተቀረጸ ነው በ1.6 እና ደግሞ በ2.8ም የተቀረጸው ነው ይሁት እንደገና በF4ም የተቀረጸው ነው ይሁት በጣም ትልቅ ልዩነት ነው ያለው ወደ ሶስተኛው እንሄዳለን ሶስተኛው ላይ ደርሰናል እንግዲህ እስካሁን ድረስ የተማራችሁ ነው ብዬ አስባለሁ እኔ እንግዲህ ብዙ ጊዜ በማታ ቪዲዮ ሳነሳ ወይም በማታ ፎቶ አክቹአሊ የፎቶን ደሞ በሌላ ቪዲዮ ይጀላችሁ መጣለኝ ግን በማታ ቪዲዮ ስሰራ እነዚህን ትንንሽ ነገሮችን አንድ ላይ አድርጋችሁ የምትጠቀሙ ከሆነ ቆንጆ ውጤት ታገኛላችሁ ብዙ ጊዜ ቪዲዮ ላይ ያየሁት ችግር ምንድነው ሰብጀክታችን ላይ ሰብጀክታችን ማለትም እኔ ኮንኩኝ ወይም ደግሞ ሌላ ሰው ወይም አክተር ሊሆን ይችላል እዛ ሰብጀክት ላይ ብቻ ነው ላይቱን የሚያበሩትና ሌላው ኤሪያ ላይ ዳርክ ሆኖ ነው የማየው ያ ብዙ ጊዜ ሲኒማቲክ አይሆንም እና ሲኒማቲክ የሆነ ሪዛልት ለማግኘት ባክግራውንድ ላይ ያለ ላይት መጠቀም እንችላለን ስለዚህ ቀጥታ ወደ ሶስተኛው ስንገባ ሲሎዌት ይሆናል ሲሎዌት ማለትም ከኋላ ብራይት የሆነ ትልቅ ላይት ካለን ሰብጀክታችን ላይ ላለው ላይት ብዙም ትኩረት መስጠት የለብንም ካራክተራችን ብራይት ነው ወይ ወይም ደግሞ ሞር ላይት አለው ወይ ለሚለው ነገር ስለነሱ አያገባንም ምንድነው ሞር ፎከስ የምናደርገው ባክግራውንዳችን ላይ ያለው ላይት ላይ ነው ማለት ነው እና የባክግራውንድ ወይም ደግሞ እንዴት እናደርጋለን ባክግራውንዳችን እንደምታዩት ይሄንን ቪዲዮ ባክግራውንዳችን በስነ ስርዓት ሻርፕ ነው እዛ ላይ ነው ፎከስ ያደረኩትኝ እኔ በካሜራው ፍለፊት ነው ያለፍኩት እኔ ላይ ብዙ ላይት የለም እንደምታዩት ነገር ግን ያንን ውጤት ሰጥቷል ማለት ነው ማን እንደሆንኩኝ ሰው ያውቃል ከዛ በፊት አይታችሁኛል እኔ ነበርኩኝ ስለዚህ ትልቅ የሆነ የህንፃ ላይት ሊሆን ይችላል ወይም ደግሞ የማስታወቂያ ላይት ሊሆን ይችላል እዛ ጋር ሄደን ያንን ቪዲዮ ማግኘት እንችላለን ማለት ነው ስለዚህ የሶስተኛው ይሄንን ይመስላል ሲሎዌት ቀጥታ ወደ አራተኛውና ወደ አምስተኛው እንገባለን አራተኛውን ጠብቁኝ አራተኛው በጣም ይገርም ነው አራተኛው ምንድነው don't use the higher iso ማለት ትልቅ iso እንዳንጠቀም የለብንም ምክንያቱም the higher the iso ምን ይሆናል ዶቶችን iso ማለትም ወደ ካሜራችን የሚገባውን ላይት ሴንሲቲቪቲውን
መጨመር ማለት ነው አርቲፊሻል ላይት ማለት ነው ለካሜራችን ስለዚህ ISOን በጨመርን ቁጥር ይሄ ዶት ዶት የሆኑ ኖይዞችን ቪዲዮ ላይ ያሳየናል እና ያ ደግሞ ብዙ አንፕሮፌሽናል ይሆናል በአሁን ሰዓት ሚረርለስ ካሜራዎች ብዙ ጊዜ ሎ ላይት ፐርፎርማንሳቸው ሐሪፍ ነው ISO ነው ከ የካሜራው የሚሰጠን ሎወስት ISO አለ እኔ ለምሳሌ ይሄንን ቪዲዮ ቀረጽኩትኝ በሶኒ A7 III ነው እና the lowest ISO S-Log2 ስለሆነ የተጠቀምኩት ካሜራው የሚሰጠኝ ትንሹ ISO 800 ነው የአዳዲሶቹ የመጡት አሉ እነሱ እስከ 100 ድረስ ይሰጡናል ስለዚህ አንድ አድቫንቴጅ ነው ISO እየጨመረ በመጣ ቁጥር ኖይዙ እየጨመረ ነው የሚመጣው እንደምታዩት ትንሹን ISO እንጠቀም ማለት ነው አንዳንድ ጊዜ ምንድነው ካሜራዎች አሁን ያሉት ካሜራዎች ISO-ን በየጨመር ነው ኢቨን 6000 ድረስ ራሱ አሁን Sony A7S III ምንድነው እስከ 6000 ISO ድረስ ራሱ ብንሄድ ብዙም ኖይዝ የለውም ያሁኖቹ ካሜራዎች ፐርፎርማንሳቸው በጣም አሪፍ ነው ነገር ግን ብዙ ጊዜ ሎስት ISO ቆንጆ ሪዛልት እና ሲኒማቲክ ክሊን የሆነ ቪዲዮ ይሰጣናል ለዛ ነው ሎስት ISO እንድንጠቀም ያቋቹ ማለት ነው እንደምታዩት ሪዛልቱ የቪዲዮ ሪዛልት በትክክል ያሳየናል ትንሽዬ ISO ሲኖረን ቆንጆ የሆነ ክሊን የሆነ ቪዲዮ እንደሚኖረን እንደምናገኝ ማለት ነው ቀጥታ ወደ አምስተኛው እንገባለን በነገራችን ላይ አሪፍ ጊዜ እያሳለፉ ከብዙ ጊዜ በኋላ ነው የመጣሁትኝ እና አይ ቲንክ ሶስት ወር አልፎኛል ብዬ አስባለሁ ቪዲዮ ከሰራኝ ከእናንተ ጋር መውራት በጣም ደስ ይላል ዩቲዩብ ጌትነት ተሾመ ሰብስክራይብ አላደረጋችሁ ሰብስክራይብ አድርጉ 2021 ላይ ያለ ነው ፎሎ ደግሞ ካላደረጋችሁ ኢንስታግራም ላይ ጌት ፎቶግራፊ ኢንስታግራም ላይ ፎሎ አድርጉኝ ቀጥታ ወደ አምስተኛው ላይ መጣናል የመጨረሻው በነገራችን ላይ የመጨረሻ እነዚህን አምስት ነገሮች ስንጠቀም በቃ የመጨረሻ ፕሮፌሽናል የሆነ ነገር ነው የምናገኘው ኖ ከዚህ በላይ ነው ብዙ መጠቀም ያለብን ነገሮች አሉ ነገር ግን ቤዚክ የሆኑት እነዚህ አምስት ነገሮች አሁን ለምንሰራቸው ስራዎች ቆንጆ ውጤት ይሰጡናል ብዬ ስላመንኩባቸው ነው እና ደግሞ በጣም መሰረታዊ ስለሆኑ ነው እየተናገርኩ ያለሁት አምስተኛው ምንድነው ስሎ ሞሽን slow motion ብዙ አለመጠቀም በslow motion ከslow motion ፋንታ ምንድነው መጠቀም gimbal መጠቀም ምክንያቱም stabilize ያረጋው ካሜራውን የኔ ካሜራ ምንድነው 5 axis stabilizer አለው ቦዲው ራሱ እንደገና ደግሞ ሱን stabilizer ላይ ronin ace ነበር የተጠቀምኩት stabilizer ላይ አድርገን ስንጠቀመው ምን ይሆናል በጣም smooth የሆነ footage ይሰጠናል ማለት ነው slow motion ለምን እንደሆነ ማንጠቀመው ምክንያቱም slow motion ስንጠቀም ለምሳሌ 60 frame per second ከሆነ እየተጠቀምን ያለ ነው shutter speedአችን 120 መሆን አለበት double ስለሚሆን ማለት ነው ወይም ደግሞ the higher slow motion ምንጠቀም ከሆነ 120 frame per second ከሆነ እየቀረጽን ያለ ነው double እናደርጓለን 240 ወይም ደግሞ 250 frame per second እናደርጓለን shutter speedአችንን ያ ምን ይሆናል ላይታችንን የቀነሰው ነው የሚመጣው ማለት ነው ኢንስቴድ እንደዛ ከመናደርግ ይልቅ ማለት ነው ምን አድቫይዝ አረጋችኋለሁ 24 ፍሬም per second እንጠቀማለን ሸተር ስፒዳችን 50 ይሆናል ስለዚህ ስቴቢላይዘር ላይ እሱን እናደርጋለን 4K ደሞ ካገኘን 4K ቆንጆ ሪዛልት ይሰጠናል ስለዚህ ያንን ተጠቅመን ቆንጆ ፎቴጅ ማግኘት እንችላለን ማለት ነው እነዚህን አምስት ነገሮች ተጠቅሚ የሰራውትን ቪዲዮ እናይና እና ተቃረላለን ማለት ነው ቀጥታ ወደ ቪዲዮ ለመጨረሻ ጊዜ እንገባለን እነዚህን አምስት ነገሮች ተጠቅማችሁ እናንተም ቆንጆ ነገር እንደምትሰሩ እና ደግሞ እናንተ ደግሞ ያላችሁን ሐሳብ እዚህ ቪዲዮ ላይ ኮሜንት አድርጉልኝ እኔም ከእናንተ መማር ስለምፈልግ ያላችሁን ሐሳብ ይሄ ደግሞ ቢኖር ቆንጆ ነገር ማግኘት እንችላለን ብላችሁ የምታስቡት ነገር ካለ ኮሜንት ላይ ጻፉልኝ በሚቀጥለው እንዴት ይሄን ቪዲዮ እዚህ ስቱዲዮ ውስጥ እንደቀረጽኩኝ ይጅላችሁ ቀርባለሁኝ እንዴት ዩቲዩብ ቪዲዮ በቤት ውስጥ እንደምቀርጽ እና ከዛም ቪዲዮ የምትማሩበት ነገር ይኖራል ብዬ አስባለሁኝ እና መልካም ጊዜ እኔ ጌትነት ተሾመ በድጋሜ Welcome. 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 Welcome.